ሰላም የዚህ ዩቲዩብ ቻናል ተመልካቾቻችን፣ በዚህ ዩቲዩብ ቻናል አንድ ነገር እንዴት ማስተካከል እንዳለባችሁና መስራት እንደምትችሉ የምንሰራበት ዩቲዩብ ቻናላችን ሲሆን በዚህ ዩቲዩብ ቻናላችን ላይክ፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። የዛሬው ቪዲዮአችን ደግሞ ፕሌይ ስቶር ላይ የተለያዩ አፕሊኬሽን በምንወርድበት ጊዜ በክፍያ ነው የሚሰሩት በክፍያ ለሚሰሩ አፕሊኬሽኖች እንዴት በቀላሉ እኛ ወርደን መጠቀም እንደምንችል ቪዲዮ ሰርችላችኋለሁ። ወደ ቪዲዮ። ለዛሬው ቪዲዮአችን ደግሞ ሶስት አፕሊኬሽኖች ያስፈልጉናል። እነሱም ፕሌይ ስቶር፣ ጎግል ክሮም እና ትሩ ቪፒኤን ናቸው። ትሩ ቪፒኤንን ከፕሌይ ስቶር ላይ ወርዳችሁ መጠቀም ትችላላችሁ። እናንተ ስልካችሁ ላይ ያለውን ቪፒኤን አወርዳችሁ መጠቀም ትችላላችሁ። በዚህ ተጠቀሙ፣ ግን ቀለል ብላችሁ ተጠቀሙ ትችላላችሁ። ከፕሌይ ስቶር ላይ በቀላሉ አውርዳችሁ መጠቀም ትችላላችሁ። ሌላ ደግሞ እንዴት ከፕሌይ ስቶር ላይ ቢሚሉን አፕ በቀላሉ ማውረድ እንደምንችል ነው። እንዴት ፕሌይ ስቶራችንን አስተካክለን በቀላሉ ማውረድ እንደምንችል ቪዲዮ ሰርቼላችኋለሁ። ፕሌይ ስቶር ላይ እንገባና ለምሳሌ ኮል ኦፍ ዲዩቲ ብለን ሰርች እናደርጋለን። እንግዲህ ያው ኮል ኦፍ ዲዩቲ ብለን ሰርች በምናናረግ ጊዜ ጌሙ ይመጣልናል። ምክንያቱም ለኛ ሀገር አልተፈቀደም፣ ጌሙ አልተጫነም፣ በእኛ ሀገር ሰርቨር አልተጫነም። እንዴት እንደምንወርደው አሳያችኋለሁ ማለት ነው። ከዚህ ከፕሌይ ስቶሩ እንወጣና ቀጥታ የምንገባው ጎግል ክሮማችን ልንገባለን። ከጎግል ክሮማችን ላይ ሲከፍትልን ሰርች ማድረጊያው ጋር እንሄድና ኮል ኦፍ ዲዩቲ ብለን ሰርች እናደርጋለን። ሰርች እናደርጋለን ኮል ኦፍ ዲዩቲ ብለን። ልክ እንደዚህ ሲያመጣልን ወደ ላይ እያደረገን ጉግል ፕሌይዋን እናገኛታለን። የጉግል ፕሌይዋን ስንነካ እዚህ ጋር በሰሜን ትጻፋለ፣ እሱን እነካዋለን። እሱን በምንነካ ጊዜ ቀጥታ የሚከተን ፕሌይ ስቶራችን ላይ ነው ማለት ነው። እንደ እንግዲህ እንደምታዩት አምጥቶልናል፣ ፕሌይ ስቶራችን ላይ አምጥቶልናል። በቀላሉ ኢንስቴል አድርገን መጠቀም እንችላለን ማለት ነው። እንደዚህ ብሎ ደግሞ የማይመጣ አንዳንድ ስልክ አለ። እንደዚህ ብሎ ላላመጣላችሁ ደግሞ ሌላ መንገድ አሳያችኋለሁ። እንወጣና ከዚህ ቪፒኤናችንን ኮኔክት እናደርጋለን ማለት ነው። ቪፒኤናችንን ከከፈትን በኋላ እዚህ ጋር የዓለም ምልክት አለች ጥግ ላይ፣ እሷን እነካና ዝርዝር እስከመጣልን እንጠብቃለን ማለት ነው። ልክ እንደዚህ ካመጣልን በኋላ በፈለግነው ሀገር ሰርቨር ኮኔክት ማድረግ እንችላለን። አሁን ለምሳሌ እኔ በጀርመን አድርግቼ ያሳያችኋለሁ። የጀርመንን ባንዲራ ከነካን በኋላ እዚህ ጋር ጽሁፍ ይመጣልና ኦኬ ብለን እናልፈዋለን። ከዚ ኮኔክት ማድረግ ይጀምራል ማለት ነው። ትንሽ እንጠብቀዋለን ኮኔክት እስኪያደርግ። ልክ እንደዚህ ኮኔክት አድርጎ ከጨረሰ በኋላ ቀጥታ የምንሄደው ወደ ስልካችን ሴቲንግ ይሆናል ማለት ነው። ወደ ሴቲንጋችን እንገባና ሴቲንጋችን ውስጥ እንገባለን። ከዛ ቀጥታ የምንገባው አፕ የሚለው ነው፣ ወይም እናንተ ስልክ ላይ አፕ ማኔጅ ሊሆን ይችላል። አፕ የሚለው ውስጥ እንገባለን። የስልካችንን አፕ እንዳለ ይዘረዝርልናል ማለት ነው። ልክ እንደዚህ አፖቻችንን ዘርዝሮ ከመጣልን በኋላ እኛ የምንጠቀመው ፕሌይ ስቶራችንን ነው። ፕሌይ ስቶራችንን እንፈልጋለን። ይኸው እዚህ ጋር ፕሌይ ስቶራችን አለ። እሱን እንነካውና በሱ ስር ያሉ ዝርዝሮችን ደግሞ ሌላ ሴቲንጎችን ያመጣልናል። ይኸው እዚህ ጋር አምጥቶልናል። እኛ የምንነካው ስቶሬጅ የሚለውን እንነካና ክሊን ዳታ ማድረግ አለብን። እዚህ ጋር ሁለት ጽሁፎች አሉ፣ እነሱም ማጥፋት አለብን ማለት ነው። እንነካዋለን እዚህ ጋር። ከዛ ዲሌት ነው የምናደርገው። ሁለቱም እዚህ ጋር እንደምታያቸው ይጠፋሉ። ከዛ እነዚህን ካረግን በኋላ ቀጥታ እንወጣለን።
ከዛ የምንገባው ፕሌይ ስቶራችን ውስጥ ይሆናል። ፕሌይ ስቶራችን ውስጥ እንገባለን ማለት ነው። እዚህ ጋር ፕሌይ ስቶራችን ሙሉ ለሙሉ ስለሚቀየረው ትንሽ መጠበቅ ይኖርብናል። ይሄው ሲከፍት እንግዲህ እንደዚህ ከፍትልናል ማለት ነው። ሙሉ ለሙሉ ፕሌይ ስቶራችንን ቀይሮታል። እንደምታዩት ይሄው እዚህ ጋር በጣም ብዙ አይነት ጌም ነው ያመጣልን። የጌሞቹን ደግሞ ትሬለር ካብ ያሳየናል። በትንሽ ያሳየናል። ይሄው እዚህ ጋርም አፖች አሉ። የድሮ አይነታችን ፕሌይ ስቶር ማለት ነው። እዚህ ጋር ሙቪዎች፣ ቡኮች አሉ። እነዚህ ለኛ ጋር አይደለም፣ እዚህ ጋር በዶላር ነው የምታገኙቸው። በዶላር የሚሸጡ ናቸው። እኛ ጌም ውስጥ እንገባና ኮል ኦፍ ዲዩቲ ብለን ሰርች እናደርጋለን። ይሄው ኮል ኦፍ ዲዩቲ ብለን ሰርች ስናደርግ ቀደም ሳንቀይረው ፕሌይ ስቶራችንን ሳንቀይረው በፊት ሌሎች አፕሊኬሽኖች ነው የመጡልን። እዚህ ጋር ከቀየርነው በኋላ ግን ይመጣልን። ይሄው እንደምትመለከቱት ቀጥታ መጥቶልናል ማለት ነው። እኛ ከዚህ ከኛ የሚጠበቀው ኢንስቴል አድርገን ዳውንሎድ አድርገን መጫወት ማለት ነው። እንደምትወዱት ተስፋ አድርጋለሁ። በቀጣይ ቪዲዮ እስክንገናኝ ቪዲዮ ላይክ ማድረግ እንዳትረሱ። ለዚህም ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ቻው።